ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ዘወትር በዚህ ሰዓት የሚቀርብላችሁ ኤልቲቪ ሾው የተሰኘው ፕሮግራሜ ነው። ይህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ጉዳዮችን ይዳሳል። እንግዳለኝ እንግዳዬ በኢትዮጵያ ፖለቲካ ውስጥ ታሪክ የሚያስታውሳቸው በትግል በተለያየ መልኩ ታሪክ ያስታውሳቸዋል እና በዚህ በኢትዮጵያ ፖለቲካ ውስጥም አሻራቸውን የተዉ ትልቅ ፖለቲከኛ ናቸው። አቶ ሌንጮ ለታ ይባላሉ። አብራችሁ ይቆዩ። እንኳን ደህና መጡ። አመሰግናለሁ። አቶ ሌንጮ እንግዳ የሆነው እዚህ ድረስ ስለመጡ በጣም አመሰግናለሁ። ዛሬ እንግዲህ ወደ ስቱዲዮ ከመግባታችን በፊት የኢትዮጵያ አየር መንገድ ንብረት የሆነው አውሮፕላን ወድቋል። ተሳፋሪዎችና እንዲሁም የበረራውን አባላት ይዞ በዚያው አጋጣሚ ለቤተሰቦቻቸው እና ለመላው ኢትዮጵያ ሕዝብ መጽናናት እንመኛለን። መልእክት ካሉት ማስተላለፍ ይችላሉ። ከፕሮግራማችን በፊት እኔም በተከሰተው አደጋ በጣም አዝኛለሁ። ለሞቱት ሰዎች ቤተሰብ መጽናናትን እመኛለሁ። እንግዲህ ወደ አገራችን ያለውን አዲሱን የፖለቲካ ሁኔታ እንቃኛለን። እርስዎ እንደ በሳል ፖለቲከኛ አንዳንድ አስተያየቶችን እንዲሰጡ ነው እዚህ የጠራሁት። የኢትዮጵያ ፖለቲካ በፍጥነት መልኩን እየቀያየረ እና በፍጥነት እየተራመደ ይመስላል። እርስዎ እንደ ነባር ፖለቲከኛ ፖለቲካ ውስጥ ብዙ እንደ በሰለ ሰው እንደ አሰላሳይ እንዴት ይመለከቱታል? የሚጠበቅስ ነው ወይ? አሁን የሚጠበቅ ነው። በለውጥ ሁኔታ ነገ ምን እንደሚከሰት ማወቅ አይቻልም። ብዙ ኃይሎች ብቅ ብቅ ይላሉ። የሀገሪቷን ፖለቲካ ወደሚፈልጉት አቅጣጫ ለመምራት ይሞክራሉ። በዚህ አይነት ሁኔታ ግርግርና ረብሻ መብዛቱ የሚገርም አይደለም። ይህን ያህል የመንግስት አቋም ከኃይል ወደ ፍላጎት በመቀየር ባለበት በአሁኑ ሁኔታ የኢትዮጵያ ሕዝብ ጨዋነት ነው እንጂ የመንግስት ጥንካሬ አይደለም ሰላምን እየጠበቀ ያለው በብዛት አሁን ባለነው ሁኔታ። ለዚህም የኢትዮጵያን ሕዝብ ለማድነቅ ወዳለሁ። መንግስት ለዘብተኛ አቋም አለው በዚህ ተብሎ ይታማል። በዚህ አንዳንድ ጽንፈኞችን በመከላከል ሁኔታ ረብሻ ለፖለቲካ ለራሳቸው ጥቅም ያስነሱ ሰዎችን በችልታ ማየቱ ለራሱስ ስጋት አይሆንበትም ወይ የሚለውን ሰዎች ያነሱታል። እንዴት ያዩታል እርስዎ? አንደኛ ነገር የኢትዮጵያ ህዝብ ከዚህ በፊት ለውጥ በመጣ ቁጥር ሲከሰቱ የነበሩት ነገሮች አለመከሰታቸው በጣም ግራ ገብቶታል። ከዚህ በፊት አንድ መንግስት ሲገረሰስ አዲሱ ሲመጣ ቀድሞ የነበረውን የማውገዝ፣ የማሰር፣ የመግደል ስራ ነበር እና ለውጥ ማለት ያ ነው። አሁን እያየን ያለነው ለውጥ ሪፎርም ነው፣ መሻሻል ነው። እና በዚህ ሁኔታ ትዕግስት እኔ ከዚህ አሁን ካለው ገዢ ፓርቲ በጣም የማደንቀው የሚያሳዩትን ትዕግስት ነው። እርስ በርስም በውስጣቸውም ብዙ አለመግባባት አለ። ከዛ አለመግባባት በተነሳ ያፈነገጠ ኃይል የለም። ደግሞ በኃይል የተጠቀመ አፐርሃንድ አለኝ ያለም የለም። ይሄ ነው ቢሳካ ይሄ እውነተኛ ዲሞክራሲ ሊመራ ይችላል። ጉልበት ከተጀመረ እሱን ማጠፍ አይቻልም። አንዴ በጉልበት ጥያቄዎችን መፍታት ከጀመርን ያው ዞሮ ዞሮ የለመነው አምባገነናዊ ስርዓት ይከሰታል ማለት ነው እና ይሄን ብንጠነቀቅ ይሻላል የሚል እምነት ነው ያለኝ። ታዲያ እንዴት አድርጎ እስከ መቼ ድረስ መንግስት ይህን ነገር ይታገሳል? በዚህስ በዲሞክራሲ ስም ስርዓት አልበኝነት እየገነነ ከመጣስ? አሁን በብዛት እየታየ ያለ ነው ሰው መብቱን ለመብቱ ብቻ ተከራካሪ ነው እንጂ ግዴታዎቹን ደግሞ ገና አላወቃቸው እየጣሰ አይደለም ወይ ቀይ መስመሩን? ሁኔታው አስጊ ነው፣ ግን ትዕግስቱ ይሻላል የሚል ነው እኔ ማምነው። ሁልጊዜ ከመንግስት መጠበቅ ትክክል አይሆንም።
እኛም እንደ ዜጋ አቋም መውሰድ አለብን። ጽንፈኞችን ማግለል አለብን። በጽንፈኞች በቸልታ ማየት የለብንም። ይሄ ካልሆነ ዲሞክራሲ ሊከሰት አይችልም በዚህ ሀገር። ይሄ ሀገር ለብዙ አመታት በአምባገነን ስርዓት ስር ስለኖረ ትንሽ ኃይል ለቀቅ ሲደረግ እንደ ስርዓት አልበኝነት ይቆጠራል። ይሄ ትክክል አይደለም። እኛም ሁላችን የዜግነት ኃላፊነታችንን መወጣት አለብን። ጽንፈኞችን መቃወም አለብን። የጽንፈኛ አዝማሚያ የሚያሳዩትን ቡድኖች ወይም ግለሰቦች መቋቋም አለብን። ከመንግስት ብቻ መጠበቅ ትክክል አይደለም የሚል እምነት ነው ያለኝ። መልካም። እንግዲህ ወደ አዲስ አበባ እንመለሳለን። በዚህ በአዲስ አበባ ጉዳይ ላይ በዚህኛው በባለፈው ሳምንት ላይ ስሙ በተደጋጋሚ ሲነሳ ሰማሁ እኔ እና ይሄ የአዲስ አበባ ለኦሮሚያ ከአዲስ አበባ የምታገኘው ልዩ ጥቅም የሚለው በህገ መንግስቱ የተረቀቀውን አቶ ሌንጮ ናቸው የጻፉት የሚል ነገር ወይም ደግሞ እሱ እንዲረቀቅ የገፋፉት እሳቸው ናቸው የሚል ግሩፕ አገኘው። ደግሞ አይ በጭራሽ እሳቸው የዛን ጊዜ ከሀገር ውስጥም አልነበሩም። ሽግግሩ አንድ አመት በሽግግር ውስጥ አንድ አመት ብቻ ነው የቆዩት እና ህገ መንግስቱ ሲጸድቅም ሲረቅም እዚህ አልነበሩም የሚል ደግሞ ሌላ ግሩፕ አገኘው። እባክዎ ያብራሩ። ህገ መንግስቱን በማርቀቅ ምንም ሚና አልነበረኝም፣ ኦነግም አልነበረውም። የህገ መንግስቱን ስራ ከመጀመሩ በፊት ነው እኛ የሽግግሩ ሁኔታ የወጣ ነው። ስለዚህ በዛ ጊዜ አልነበርኩም። ምን አይነት ሀሳብ እንደነበረ ይሄን ህገ መንግስቱን ያረቀቁት ሰዎች አሉ፣ እነሱ መጠየቅ ነው። እሺ፣ መልካም። ወደ ህገ መንግስቱ እንሂድና አሁንም እርስዎ እንደ ፖለቲካ ላይ ብዙ እንደቆየ ሰውና እድሜዎትን በሙሉ ፖለቲካ ውስጥ እንዳሳለፈ ሰው ህገ መንግስት ላይ የረቀቀው ይሄ ኦሮሚያ ከአዲስ አበባ የምታገኘው ልዩ ጥቅም የሚለው ምን ስሜት ይሰጡታል? ትርጉሙን እንዴት ይረዱታል እርስዎ? አንደኛ ነገር ይሄ ጉዳይ ተነስቶ ነበር። በኦሮሚያና በአዲስ አበባ መካከል የሚኖረው ግንኙነት ምን ይሆናል የሚለው እና የአዲስ አበባ ስታተስ ምን መሆን አለበት የሚለው ጥያቄ እኛ በሽግግር መንግስት ውስጥ እያለን ተነስቶ ነበር። የትኛው ሞዴል እንጠቀም? ለምሳሌ ዋሽንግተን ዲሲ ራሱን የቻለ ዲስትሪክት ኦፍ ኮሎምቢያ የሚል ነው፣ የአሜሪካን ፌዴሬሽን ካፒታል ሲቲ። ነገር ግን ሞስኮ የረሽያን ፌዴሬሽንም ካፒታል፣ የሶቪየት ዩኒየን የሶቪየት ህብረትም ካፒታል ነበር። ለሁለቱም ነበር የሚያገለግለው። ይሄኛውን ነበር የወሰን ነው የሶቪየቱን። እና አዲስ አበባ የኦሮሚያ አካል እንደመሆኑ መጠን ለኦሮሚያም እንደ ዋና ከተማ እንዲያገለግል ነው ያኔ የተስማማ ነው። ዞሮ ዞሮ ይሄም በህገ መንግስቱ ውስጥ ተንጸባርቋል። ስሜቱ ምን ትርጉም ይሰጡታል ነበር ያልኩት፣ በቀጥታ አልመለሱ። ይሄ ለምን ንትርክ እንደሚሆን አይገባኝም። ለምሳሌ ባህር ዳር የአማራ ክልል አካል መሆኑ ጥያቄ ውስጥ አይገባም። መቀሌ የትግራይ ክልል አካል መሆኑ እና ዋና ከተማ መሆኑ ጥያቄ ውስጥ አይገባም። አዲስ አበባ ግን ከእንዴት ከኦሮሚያ መካከል ሆኖ ከኦሮሚያ ሊለይ ይችላል? ሊለይ አይችልም። እና ለምን አዲስ ነገር እንደ ልዩ ነገር ተወስዶ የንትርክ ምክንያት የሚሆንበት ምክንያት አይገባኝም። ያው የፌዴራል መንግስት መቀመጫ ስለሆነች ዋና ከተማ ስለሆነች ይሆናል። ብዙ አገር እኮ እንደዛ ነው። ለምሳሌ ቤልጅየምን እንውሰድ። ቤልጅየም ብራሰልስ የፈረንሳይኛ ተናጋሪም ካፒታል ነው፣ የፍሌሚሽ ተናጋሪም ካፒታል ነች።
ብዙ የፌዴሬሽን ካፒታሎች ልና ዋና ከተሞች ልናነሳ እንችላለን እና የኦሮሚያም ሆነ የኢትዮጵያም ሆነ ምን ችግር ይፈጥራል? ምን ማንስ ይጎዳል? ይሄ ነው ጥያቄው። ስለዚህ በግልጽ እርሶም ያስቡት የኦሮሚያ ዋና ከተማናት የኦሮሚያም ናት፣ ስለዚህ ምንም ጭቅጭቅ የሚያስፈልገው ጉዳይ አይደለም በዚህ ነው። አሁን የኦሮሚያም ናት የኢትዮጵያም ናት የሁለቱም ነው። መልካም። እንግዲህ ይሄ በህገ መንግስት ውስጥ እስከዛሬም ድረስ ያለው የኦሮሚያ ከአዲስ አበባ ልዩ ጥቅም ማግኘት አለባት የሚለው እስካሁን ኦሮሚያ ያገኘው ከአዲስ አበባ ያገኘው ልዩ ጥቅም የለም። ህገ መንግስት ውስጥም ይሄ አንቀጽ ቁጭ ብሎ ያለበት ሁኔታ ላይ ያለው ምን ያገኘው ኦሮሞ ከአዲስ አበባ ምን የተረፈው ነገር አለ? አንደኛ ነገር ህጉ አልወጣም እስከዛሬ። ሁለተኛ እኔ ማን ነው ኦሮሚያ ነው በአዲስ አበባ ላይ የሚደገፈው ወይስ አዲስ አበባ ነው በኦሮሚያ የሚደገፈው የሚለውን ጥያቄ ቢናይ አዲስ አበባ ከኦሮሚያ ያለው ጥቅም እየተከበረ ለምሳሌ ብዙ ለአዲስ አበባ የሚያስፈልጉት ነገሮች የሚመጡት ከኦሮሚያ ነው፣ በኦሮሚያ አልፈው ነው ከውጭ ሀገርም የሚመጣው። በተጨማሪ የአዲስ አበባ ከአዲስ አበባ ውጪ የሚጣለው ቆሻሻም ኦሮሚያ ነው የሚጣለው እና አዲስ አበባ በኦሮሚያ የተጠቀመች ኦሮሚያ ደግሞ ለምንድን ነው ከአዲስ አበባ የማይጠቀመው የሚለውን ይሄን ባላንሱን መጠበቅ አስፈላጊ ነው። ግን አቶ ሌንጮ እንደ አገርና አሁንም እንደ ፖለቲከኛ አስጠይቁት ኦሮሞ ለምንድን ነው ከሌላው ማህበረሰብ ተለይቶ የሚጠቀመው የሚለውን እንዴት ያውታል እርሶ? ለምንድን ነው ከሌላው ክልል ሰው ለምንድን ነው ከሌላው ማህበረሰብ እኩል ነው እንጂ ሰው ከሀገሩ ላይ መጠቀም ያለበት ኦሮሚያ ብቻ ወይም ኦሮሞ ብቻ ከአዲስ አበባ ልዩ ጥቅም ያገኛል ሲባል ይሄ ሌላ ስሜት አያመጣም ወይ? እንደ ሀገር ለምን ሌላ ስሜት ያመጣል? እሱ ነው የማይገባኝ። ለምን ለምሳሌ በኩልነት የሚኖርበት ነው ሀገር ሁሉ ሰው በኩልነት እና በጋራ የሚጠቀመው ነገር ስለሆነ ነገርኩሽ እኮ። ቤልጅየም ፈረንሳይኛ ተናጋሪውም ፍሌሚሽ ተናጋሪውም ኮምፕሌን አያደርግም። ብራሰልስ የሁለቱም ካፒታል ሲቲ ነው። ሁለቱ የተለያዩ ሪፐብሊካዎች ናቸው፣ ፌደራል ሪጅንስ ናቸው። እና እዚህ የኦሮሞን ልዩ የሚያደርገው ነገር የለም። አንደኛ ነገር የሌሎችን መብት የሚነካ ድርጊት ወይም አስተሳሰብ አላየሁም። የኦሮሞ መብት የኦሮሞ መሬት በመሆኑ ያመንጸባረቅ አለበት በአዲስ አበባ አያያዝና አስተዳደር ማለት ነው እንጂ የሌላውን ኦሮሞ ያልሆነውን ህብረተሰብ መብት እንዴት አድርጎ እንደሚነካ እኔ አልታየኝምና ኦሮሞ የኦሮሞ መብት ግን እዚህ ሳይሟላ ቀርቷል። ለምሳሌ የኢትዮጵያ ካፒታል ባህር ዳር ቢሆን ወይም አዋሳ ቢሆን ባህር ዳር ጎጃሜና ጎንደሬ ብቻ ነው ባህር ዳር የሚጠቀም የሚባል ሊኖር አይችልም። አማሮችም ይጠቀሙበታል፣ እኛም እዛ መኖራችንን የሚያንጸባርቁ ነገሮች መኖር አለበት። ትልቁ ይሄ ከተማ የሪፐብሊኩ ካፒታል መሆኗን የሚያሳዩ ነገሮች አልተፈጸሙም። ይሄ መኖር አለበት። ለምሳሌ ዋሽንግተን ዲሲን ብንወስድ በመንገዶቹ በስቴት ስም የተሰየሙ በብዛት አሉ። ሁሉም አለው መሰለኝ። ፔንሲልቬኒያ አቬኒው አለ፣ ካኔዲከት አቬኒው አለ፣ ሌላውም። እዚህም ይሄ መደረግ ያለበት ይመስለኛል እኔ። በተጨማሪ ይሄ የኦሮሞም የሶማሌም የአፋርም የስዳማም የወላይታም ዋና ከተማ መሆኗን የሚያሳዩ ማዕከሎች በዚህ ከተማ መኖር አለባቸው።
ሲመጣ ሰው ከውጭ ሲመጣ ይሄ አገር የብዙ ብሔሮች መሆኗን የሚያሳዩ ሁኔታዎች መፈጠር አለባቸው። የኦሮሞ ግን የተለየ ነው። ለምን? የኦሮሚያ አካል በመሆኗ አዲስ አበባ